ባለፉት ስድስት ወራት በኢትዮጵያ ንግድ ባንክ የዲጂታል ባንክ አማራጮች በመጠቀም 13 ትሪሊዮን ብር ዝውውር መደረጉ ተገለጸም የኢትዮጵያ ንግድ ባንክ የ2015 ግማሽ በጀት ዓመት የስራ አፈጻጸሙን የገመገመበትን ጉባኤ የባንኩ ማኔጅመንት አባላት ና የየዲስትሪክቶች ኃላፊዎች በተገኙበት አከናውኗል በጉባኤው መክፈቻ ላይ የባንኩ ፕሬዚደንት አቶ አቤሳን ነው እንደገለጹት የኢትዮጵያ ንግድ ባንክ ባለፉት ስድስት ወራት ውስጥ በበርካታ ዘርፎች ስኬታ ማፈጻጸም አስመዝግቧል ከነዚህም መካከል የዲጂታል ባንክ አገልግሎቱ ተጠቃሽ ነው ብለዋል በግማሽ አመቱ ወዳንደረ ጥሶስ ትሪሊየን ገንዘብ በዲጂታል እንቅስቃሴ ተደርጓል ይሄ ትልቅ እድገት ነው ጎይን ፎርወርድ የባንኩን አፈጻጸም ተወዳዳሪነት ሊያሻሽል የሚችል ነው በጉባኤው ላይ የባንኩን የግማሽ በጀት አመት አጠቃላይ ሪፖርት አድምጦ ከመገምገም ባለፈ ቀሪውን የበጀት አመት በስኬት ለመፈጸም የሚያስችል ውይይት ተደርጓል ይህ ደግሞ እርስ በርስ ልምድ ለመለዋወጥ እንዳስቻላቸው አስተያየታቸው ለዝግጅት ክፍላችን የሰጡን የየዲስትሪክት ዳይሬክተሮች ገልጸውልናል ወደ 31 ዲስትሪክቶች አሉ አጠቃላይ እንደ ባንክ ሁሉም በየዲስትሪክቱ በተለያየ ሁኔታ የራሱ የሆነ ልምዶች አሉት እነዛን ኤክስፔሪንሶች ሼር የተደራረግንበት ና በቀጣይ ከዚህ በተሻለ ጥሩ ውጤት ለማስመዝገብ ትልቅ ግባት ያገኘንበት ጉባኤ ነበር ማለት ይቻላል ይሄ ትልቅ ጉባኤ ነው ብዙ ነገር የምንማርበት ነው እርስ በርስ በተለይ ከዲስትሪክት ዲስትሪክት የተለያዩ ነገሮች ያው የሚለያዩበት ነው እንደ ዲስትሪክት ኔቸር እንደ አካባቢ ብዙ የሚለያዩ ነገሮች አሉ ሁላችንም የራሳችን ነገር ያው ለሌላ ሼር ስናደረግ ሌላውን ደግሞ ስንቀበል የተሻለ ነገር የምናገኝበት ነው እና ሪሊ ከዚህ ጉባኤ ብዙ ነገር ነው የተማር ነው የተገኙት መልካም ውጤቶችን በማስጠበቅ በብጀት አመቱ የተያዙ እቅዶችን ከልዩ ልዩ መመዘኛዎች አንጻር ስኬታማ ሆኖ ለማጠናቀቅ ሁሉም የባንኩ ሰራተኛ ትኩረት ሰጥቶ እንዲንቀሳቀስም የባንኩ ፕሬዝደንት አቶ አቤሳኖ አሳስበዋል